limits of function. እና በዚህ ቪዲዮ ፎከስ የምናደርገው ስለ limits of function ይሆናል እና denoted by limit x goes to a ወደ ሆነ value x approach ሲያደርግ f of x equal to l. f of x ፋንክሽናችን ነው and ደግሞ l l is the limit of f of x as x approach to a. a የሆነ fixed የሆነ real number ነው እና l ማለት x ወደ a approach ሲያደርግ f of x የሚሰጠው limit ነው. f of x limit ነው. ለምሳሌ example limit x approach to negative 2 x square plus 5x plus 6 over x plus 2. እና ይህንን እንዴት መስራት እንችላለን? መጀመሪያ ሲምፕሊፋይድ በሆነ ፎርም ማስቀመጥ አለብን። በዛ ፎርም ስናስቀምጥ እንዴት ይሆናል? ይሄ ሊሚት x approach to negative 2 x plus 3 times x plus 2 ከዚህ ጋር እኩል ነው over x plus 2 እና which is equal to limit x goes to minus 2 ይሄ ከዚህ ጋር ይጠፋል x plus 3 ስለዚህ x ቦታው minus 2 ስትተኩ minus 2 plus 3 equal to 1 እና ሊሚቱ አንድ ነው ማለት ወደ አንድ ነው አፕሮች የሚያደርገው እና ይህንን በግራፍ መልክ ስታስቀምጡት x plus 3 ማለት እንደን ላይ ነው ብላችሁ ሳሉና ኔጌቲቭ 2 እዚህ ጋር አለ ብለን እንወሰድ ሶ ወደ ኔጌቲቭ 2 አፕሮች ያርገን ስንመጣ አስ ኤክስ ጌት ክሎዘር ኤን ክሎዘር ቱ ኔጌቲቭ 2 ፍሮም ሌፍት ኤንድ ራይት ከ ግራና ከቀኝ በኩል ማለት ነው ወደ ሁለት ወደ ኔጌቲቭ 2 አፕሮች ስናረግ ኤፍ ኦፍ ኤክስ ደግሞ ወደ get closer to just over the 1 close ያርጋል ማለት ነው ይጠጋል እዚህ አካባቢ እየተጠጋን ስንሄድ ወደ ሁለት እየተጠጋን ስንሄድ ከሌፍቱም ከራይቱም በኩል f of x ወደ 1 አፕሮች ያርጋል ማለት ነው በሌፍት የምንለው limit x approach to negative 2 left እንደዚህ ነው የሚጻፈው f of x እና ራይሲም ደግሞ limit x approach to negative 2 from the right በፖዘቲቭ እና ከቀኝ ከግራ በሁለቱም በኩል approach ስናደርግ ወደ አንድ ነው ይሄኛው አንድ ነው ያው የሚሆነው እዚህ ላይ x and negative 2 ስትተኩ አንድ ነው ግራፉ ለከላይ እንችላል ግን አንድ ነው ብላችሁ ሰሩ ሌላ ደግሞ ወደ ከግራና ከቀኝ አፕሮች ስታደርጉ ወደ ተለያየ ቁጥር አይ ሚን f(x) ሌላ ሌላ ቁጥር የሚመጣ ከሆነ ሊሚቱ ዳዝ ናት ኤግዚስት ነው የምትሉት ዛት ሚንስ limit x goes to x not from the right equal to f i mean limit x goes to x not from the left እና ይሄ እኩል የሚሆን ከሆነ ብቻ ነው ኤግዚስት ያደርጋል የምትሉት እና እኩል ማይሆን ከሆነ ዲፍረንት ከሆነ ይሄ ሁለቱም ነምበር ከሁለቱም በኩል አፕሮች ስታደርጉ ዲፍረንት የሆነ ነምበር የሚመጣ ከሆነ just that is does not exist from the limit
ሌፍት ሃንድ እና ራይት ሃንድ እኩል ነምበር ማይሆን ከሆነ ማለት ነው። በሌላ ስለሱ በሌላ ቪዲዮ እናያለን ቱ ሳይድ ሊሚት ስናይ። አሁን ግን ኤግዛምፕል ኒ ሊሚቱን አግኘው የዚህን ኤክስ አፕሮች ቱ ኔጌቲቭ ቱ ስሪ ኤክስ ስኩዌር ፕላስ ኤት እና ኤክስ ቀጥታ መተካት ነው። ይሄ አይከብድም። ስሪ ኤክስ ቦታ ላይ ኔጌቲቭ ቱ ስኩዌር ፕላስ ኤት ኳልቱ 20 ሊሚት ኤክስ ጎስ ቱ ስሪ ኤክስ ስኩዌር ማይነስ 9 ኦቨር ኤክስ ማይነስ 3 ሊሚት ኤክስ ጎስ ቱ 3 ኤክስ ስኩዌር ማይነስ 9 ስበትኑት ኤክስ ፕላስ 3 ኤክስ ማይነስ 3 ይሆናል ኦቨር ኤክስ ማይነስ 3። ሁሌ ሲምፕሊፋይ ማድረግ አለባችሁ እና መጨረሻ ላይ ሲምፕሊፋይድ በሆነ ፎርም የተቀመጠውን ነው የዛን ሊሚት የምታገኙት እና ይሄና ይሄ ይጠፋል። ሊሚት ኤክስ ጎስ 3 ኤክስ ፕላስ 3 ሶ ኤክስ ቦታ 3 ስተኩ 3 ፕላስ 3 6 እሺ ሊሚት ኤክስ ጎስ ቱ 1 ራዲካል ኤክስ ማይነስ 1 ኦቨር ኤክስ ስኩዌር ማይነስ 1 እና ይህን እንዴት ይሰራላችሁ? ቀድማችሁ ራሽናላይዝ አድርጉት። ይህንም ዛት ሚንስ ራዲካል ኤክስ ማይነስ 1 ኦቨር ኤክስ ስኩዌር ማይነስ 1 ታይምስ ራዲካል ኤክስ ፕላስ 1 ኦቨር ራዲካል ኤክስ ፕላስ 1 እና ይህን ስታባዙት ኤክስ ማይነስ 1 ይሆናል ኦቨር ኤክስ ስኩዌር ማይነስ 1 ታይምስ ራዲካል ኤክስ ፕላስ 1 እና ስለዚህ የዚህን ሊሚት ነው የምናገኘው። ሊሚት ኤክስ ጎስ 1 ኤክስ ማይነስ 1 ኦቨር እሺ ኤክስ ስኩዌር ማይነስ 1 ማለት ኤክስ ፕላስ 1 ታይምስ ኤክስ ማይነስ 1 እንደማለት ነው ታይምስ ራዲካል ኤክስ ፕላስ 1 ሶ ይሄ ከዚህ ጋር ይጠፋል። ዋን ኦቨር ኤክስ ፕላስ 1 ታይምስ ራዲካል ኤክስ ፕላስ 1 እና አሁን አንድን እዚህ ላይ ብንተካ አንዲፋይንድ አያደርገውም። ሶ ዋን ኦቨር ኤክስ ቦታ ላይ አንድ እና ሁለት ሁለት አራት ማለት ሶ ዋን ኦቨር ፎር ኤክስ ወደ አንድ አፕሮች ባደረገ ቁጥር ፋንክሽናችን ወደ ዋን ኦቨር ፎር ነው አፕሮች የሚያደርገው ወይም ሊሚቱ ዋን ኦቨር ፎር ነው። ሊሚት ኤክስ ጎስት ዜሮ ታን ኤክስ ኦቨር ሳይን ኤክስ ኤስ እንዴት ይሆናል? ታን ኤክስ ማለት ሳይን ኤክስ ኦቨር ኦቨር ኮስ ኤክስ ነው ታይምስ የኛው ሳይን ኤክስ ሶ ይሄ ከዚህ ጋር ይጠፋል። ሊሚት ኤክስ ጎስ 0 1 ኦቨር ኮስ ኤክስ ቀራን ማለት ነው። ስለዚህ ኤክስ ቦታ ላይ 0 ስተካ 1 ኦቨር ኮስ 0 ኮስ 0 ደግሞ 1 ነው 1 ኦቨር 1 1 እሺ ሊሚት ኤክስ ጎስ ቱ ኔጌቲቭ 2 1 ኦቨር ኤክስ ፕላስ 2 ይሄኛው ምን ይሆናል? ሲምፕሊፋይ ማድረግ አልችልም። ይሄ ሲምፕሊፋይድ ሆኖ ነው የተቀመጠው። ስለዚህ ቀጥታ የኤክስን ቫሊዩ መተካት ነው 1 ኦቨር ማይነስ 2 ፕላስ 2 ይሄ ደግሞ 1 ኦቨር 0 ነው። ሶ አንዲፋይንድ ሶ ሊሚት
x goes to negative 2, 1 over x plus 2 does not exist. Exist argum, limit a low mal. She limit x goes to 1, 1 minus x over 1 minus 1 over x square. Here's what is my approach miracle equal to a mallet x square minus 1. Catacher long crease close the regular lacho. Now over x square salamihon. She limit x goes to 1. Simplify scenario x square times 1 minus x over x square minus 1. Ikaralmat. So, edamu. X square 1 minus x over x plus 1 over x minus 1. Now, enyaun ba negative na bazo katachi alun. So, limit x goes to 1 negative x square times 1 minus x over a man hona x plus 1 1 minus x just to both a year 1 minus x negative argon mother. So he can see guide a fall equal to limit x goes to 1 negative x square over x plus 1. So let's see how under some taka 1 over 2 mal negative 1 over 2. Whether negative 1 over 2 no approach in America.